በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ የተሰበሰባችሁ ሁላችሁ አይንተ እግዚአብሔር ካህናት፣ አሐው ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ህፃናት ጭምር ይህ ድምጽ እየተሰማችሁ ያላችሁ ሁላችሁ ሰላም እግዚአብሔር ከሁላችን ጋራ ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ የዘረጋ ምድርንም በውሃ ላይ ያለ ካስማ ያጸና የሚታይና የማይታየውን ሁሉ የፈጠረ ደመናን ያለ ድምጽ የሚመራው አውሎ ነፋስን ሳይታይ የሚያስጉዘው ኃያሉ አምላካችን የሠራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ የምንማርበት የትምህርታችን ርዕስ ቃሌን ሰምቶ የሚያደርገው ሁሉ ቤቱን ባለት ላይ የሰራ ልባም ሰውን ይመስላል የሚለው የመድኃኒታችን የኢየሱስ ክርስቶስ ቃል ነው። ሰው ለሰው አስተዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል በልቡናችሁ ይቅረጽላችሁ ያሳድርላችሁ። በሐዋርያት መካከል የነበረች ቅድስተ ቅዱሳን እመቤታችን ድንግል ማርያም በመካከላችን ትሆንልን። የምንሰማውን ቃል ሁሉ በልቡናችን ያሳድርልን። ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ይህ ቃል በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። ይህንን የተናገረው የተራራው ስብከት ተብሎ በሚታወቀው በተለይም ማቴዎስ 5፣ ማቴዎስ 6፣ ማቴዎስ 7 ሶስቱን ምዕራፎች ጌታችን በተራራ ላይ ስላስተማረ ቁጥር 8 ሲጀምር ከተራራው በወረደ ጊዜ ብዙ ሕዝብ ተከተሉት ይላል። ማቴዎስ 5 ሲጀምር ደግሞ ሕዝቡንም አይቶ ወደ ተራራ ወጣ ይላል። ይህም ስፍራ ጌታችን ኢየሱስ ክርስቶስ በአጠቃላይ የአስርቱ ትእዛዛትን በአዲስ ኪዳን እንዴት ደግሞ ስድስቱ ቃላተ ወንጌል ወይም ስድስቱ ትእዛዛት እንደሚሰሩ ያስተማረበት ትምህርት ነው። ቃሉን የተናገረው መጨረሻ ላይ ነው። በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግሥተ ሰማያት አይገባም ይላል። የሰው ልጅ ዝም ብሎ የእግዚአብሔርን ስም ቢጠራ መልካም ምግባር ከሌለው እንደማይድን የተናገረበት ነው። ይህንን ቃል ይዞ ሐዋርያው ቅዱስ ያዕቆብ
መልካም ስራ ከመልካም ምነት ጋር ካልተገናኘ የሰው ልጅ ሊድን እንደማይችል የተናገረበት ክፍል አለ። እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ሊያድነው ይችላል ወይ? እምነት ያለው መልካም ስራስ የሚሰራ ምን ይጠቅመዋል? መልካም ስራ ካልሰራ እንዴት ይድናል ብሎ ቅዱስ ያዕቆብ በረከቱ ይደርብንና በመልእክቱ ምዕራፍ 3 ቁጥር 14 ላይ ይህን ገልጦ በተለይ ደግሞ ሰይጣን ራሱ ያምናል አጋንንት ያምናሉ ብሎ ቁጥር 19 ላይ እንቀጠቀጣሉ እየተንቀጠቀጡ ያምናሉ ብሎ መልካም ስራ ግን ስለሌላቸው አጋንንት አይድኑም ይላል። ይህንን ከጌታችን ከኢየሱስ ክርስቶስ የተማረውን ትምህርት ያስተማረን ያዕቆብ ስጋና ነፍስ ከተለያዩ ያ ሰው እንደሚሞት ሃይማኖትና ምግባር ከሌሉ ደግሞ የሰው ልጅ እንዲሁ በነፍስ እንደሚሞት ይነግረናል። ታዲያ በዚህ በማቴዎስ 5 6 እና 7ኛው ምዕራፍ ላይ ጌታችን ኢየሱስ ክርስቶስ ብዙ ትምህርትን አስተምሯል። በተለይ ምዕራፍ 5 ላይ አንቀጸ ብፁዓንን እንመለከታለን። እነማ ብፁዓን ተብለው እንደሚጠሩ ይናገራል። ከዛ ይቀጥልና ሲነቅፏችሁና ሲያሳድዷችሁ በኔ ምክንያት ክፉን ሁሉ ሲናገሩባችሁ ቻሉ ይላል። ትምህርቱ ለጊዜው ለሐዋርያቱ የተሰጠ ነው፣ ለሁሉም የሚያገለግል ነው። በዚያው በማቴዎስ 13 ላይ ቅዱሳኑን ጨው ናችሁ ይላቸዋል። ቁጥር 14 ላይ ደግሞ ለዓለም ብርሃን አድርጋችኋለሁ ይላቸዋል። የቅዱሳን ብርሃን እዚህ ባለነው በሁላችን ላይ ይብራ። በተራራ ላይ ያለች ከተማ ልትሰወር አይቻላትም ብሎ ካህናት ምን አይነት ምግባር ሊኖራቸው እንደሚገባ ይናገራል። ራሳቸውን የገዙ ልከኞች፣ ለወይን ጠጅ የማይጎመጁ፣ ትዳራቸውን የሚጠብቁ፣ ገንዘብ የማይወዱ፣ ምእመኑን የሚበሉ ሳይሆን ለምእመኑ የሚበላውን የህይወት ምግብ የሚሰጡ ይሆኑ ዘንድ ብርሃንና ጨው መሆን አለባችሁ ብሎ ለጊዜው ሐዋርያቱን ሲሾም በፍጻሜው ደግሞ እስከ ምጽአት ለሚነሱት ካህናት መመሪያ የሚሆን ቃል ይናገራል። ይህን ቃሌን ሰምቶ የሚያደርገው ቤቱን በጠንካራ አለት ላይ የሰራ ልባም ሰው ይመስላል ያለበት ሌላው አንዱ ደግሞ አስርቱን ትእዛዛት የኦሪትንም መልካም ህግ ሊሽር ሳይሆን ሊፈጽም እንደመጣ እኔ ይላል ኢየሱስ ክርስቶስ። ለስም አጠራሩ ክብር ምስጋና ይግባው። እኔ ህግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። ከአስርቱ ትእዛዛት አንዷን ትንሿን አትመኝ የምትለውን እንኳን ወስዶ አንድ ሰው ቢሽር ሌላውን ደግሞ ከፍ ቢያደርግ ይሄን ህግ ካልጠበቀ በመንግስተ ሰማያት ቦታ የለውም። ይሄንን ነው ይሄን ቃልን ሰምቶ የሚያደርገው ልባም ሰው ነው ቤቱን ባለት ላይ የሰራ ይላል። አትግደል፣ አትስደብ፣ አታመንዝር፣ አትይ፣ ሚስትን አትፍታ፣ ባልሽን አትፍቺ፣ ለቀደሙት በውሸት አትማል ተብሏል፣ ጭራሽ አትማሉ። ስለዚህ ይሄን ቃልን ሰምቶ የሚያደርግ ሰው ቤቱን በጠንካራ አለት ላይ የሰራ ልባም ሰው ይመስላል። በማቴዎስ 6ም ምጽዋት እንዴት እንደምናረግ፣ ጾም እንዴት እንደምንጾም፣ ጸሎት እንዴት እንደምንጸልይ በዝርዝር ይነግረናል። እነዚህ ሁሉ በአብዛኛው ጌታችን ኢየሱስ ክርስቶስ የብሉይን ወደ አዲስ እኖ እየተረጎመ እየፈጸመ ያስተምረናል። ስለ ነገም አትጨነቁ፣ በተለይ ስለምትበሉት ስለምትለብሱት አትጨነቁ፣ ይሄን ሁሉም ማደርግ እኔ ነኝ ይላል። ይሄን ቃልን ሰምቶ የሚያደርገው ቤቱን በጠንካራ አለት ላይ የሰራ ልባም ሰውን ይመስላል። በሰባተኛው ምዕራፍ እንዳይፈረድባችሁ አትፍረዱ ብሎ እንደዚሁም ደግሞ የተቀደሰውን ለመናፍቃን አትስጡ ብሎ ይልቁንም በመልእክቱ በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ ይላል። እንቆቻችሁንም በእሪያ ፊት አትጣሉ በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ኢየሱስ ክርስቶስ የተቀደሰውን ቃል የተቀደሰውን ሁሉ ለከንቱ ሰዎች አታድርጉት። ንስሐ ለማይገቡ አታድርጉት።
ለፌዘኞች አታድርጉት ለቀልደኞች አታድርጉት ለምን በዛው ቃል ሊተቻችሁ ይመጣሉና እናንተ ግን ለምኑ ይሰጣችኋል ፈልጉ ታገኛላችሁ አንኳኩ ይከፈትላችኋል ብሎ ለስጋም ለነፍስም የሚሆነውን ትምርት በዚህ በተራራው ስብከት አስተምሯል ይልቁንም ደግሞ ትኩረት የሰጠው አንዱ በጠበበው ደጅ ግቡ የሚል ነው በጠበበው ደጅ ግቡ የሚለው በማቴዎስ 7:13 ላይ ነው የምታገኙት በጠበበው ደጅ በጠበበው በር ግቡ ወደ ጥፋት የሚወስደው ሰፊ ነው ብሎ አንዲት ኃይማኖት እንዳለች አንዲት መንገድ እንዳለች ኢየሱስ ክርስቶስ ይህንን ትኩረት ሰጥቶ አስተምሮናል ቅዱስ ጳውሎስ ይህንን ይዞ በኤፌሶን እነሆ መልእክቱ ላይ 4:5 አንድ እግዚአብሔር አንዲት ጥምቀት አንዲት ኃይማኖት ብቻ አለ ይለናል ይህም ከክርስቶስ ያገኘው ነው ሌላው ልትጠነቀቁ የሚገባው ቃሌን ሰምታችሁ በጠንካራ ለት ላይ ቤታችሁን መስራት ከፈለጋችሁ የበግ ለምድ ለብሰው ከመጡባችሁ ነጣቂዎች ተኩላዎች ከሃዲያን መናፍቃን ተጠበቁ የሚለው ነው የበግ ለምድ ለብሰው ይመጣሉ ግን ነጣቂዎች ናቸው በጎች አይደሉም በግ መስለ ይመጣሉ ሃይማኖተኞች አይደሉም ሃይማኖተኛ መስለ ይመጣሉ አማኞች አይደሉም አማኝ መስለ ይመጣሉ ከናንተ ያለውን ወስደው እናንተም እነሱም የሲኦል ሰዎች ሊያደርጓችሁ ይመጣሉ ከነሱ ተጠንቀቁ ከፍሬያቸው ታውቋቸዋላችሁ ስራቸው ይነግራችኋል እነዚህ የበግ ለምድ በልበሳቸው በምን ታውቃላችሁ ቀድም የተናገረውን ሲያደርጉት አይገኙም ጾም ጸሎት ስግደት ምጽዋት በእነሱ ዘንድ አያድንም ይላሉ እንደው በጸጋው ድነናል ብለው ያምልኮት መልክ አላቸው ብሎ ቅዱስ ጳውሎስ በሁለተኛ መልእክቱ በጢሞቴዎስ ላይ ምራፍ 3 የሚናገረው አለ ያምልኮት መልክ አላቸው ይልቁንም ሁለተኛ ጢሞቴዎስ 3:5 ላይ ያምልኮት መልክ አላቸው ኃይሉን ግን ክደዋል ይላል ከነሱ ራቁ ይላል አሁንም እዚህ ጋር ክብር ይግባውና ጌታችን ኢየሱስ ክርስቶስ ምንድነው የሚለን የበግ ለምድ ለብሰው ከመጡባችሁ ተጠንቀቁ ስንዴ ዘርታችሁ እንክርዳድ ትለቅማላችሁ ብርቱካን ዘርታችሁ እነሆ ቆምጣጣ ታበቅላላችሁ አታበቅሉ ስለዚህ ከበለስ ወይን ተክላችሁ ኩርንችት ነው የምታመጡት ሾክ ነው አይደለም እነሱ እንዲህ ናቸው ሃይማኖተኞች ስላልሆኑ ፍሬያቸው የሃይማኖት አይደለም የዓለም ነገር ነው ከነሱ ተጠበቁ ይህን ብታደርጉ ቃሌን ብትሰሙ ቤታችሁን በጠንካራ ወለት ላይ መስርታችኋል ይልቁንም በሰማያት ያለውን የአባቴን ፍቃድ የሚያደርግ ነው እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ወደ ማጠቃለያው ላይ ይሄን ነው የሚነግረን ጌታ ሆይ ማለት ብቻ መንግስተ ሰማያት የሚያገባ አይደለም ስጋው ደሙ መቀበል የዘላለም ህይወት ክርስቶስን ማግኘት በአንዲት ሃይማኖት መጽናት በስርዓቷ መሄድ በህግ መጓዝ ገብረ ጽድቅ መፈጸም ከገብረ ጣዖት መራቅ አምልኮተ እግዚአብሔርን መከተል ከአምልኮተ ባዕድ መራቅ ወንድምን መውደድ እንደ ተጻፈው ህይወትን መውደድ እነዚህ የዘላለም ህይወትን የሚያስገኙ ናቸው የተራበ ማብላት የተጠማ ማጠጣት በማቴዎስ 10 ላይ በዚሁ ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ነብዩን በነብዩ ስም የሚቀበል የነብዩ ዋጋ ይወስዳል ይላል ክብር ምስጋና ይግባው ጻድቁንስ በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ይላል ክብር ምስጋና ይግባው እናንተ ቀዝቃዛ አንድ ብርጭቆ እንኳን ከሰጣችሁ ዋጋችሁ አይጠፋም ስንት የሰጣችኋል ለዚህ ነው በኦርቶዶክስ ቤተክርስቲያን በር ላይ የነብጤዎች የሚገኙት በሌላ ቦታ የሚታጡት በኦርቶዶክስ በር ላይ የሚገኙት ልክ በአዲስ ኪዳንም በብሉይም እንዳለችው መቅደስ በር ላይ አንካሶች ውሮች የሚለምኑ ችግረኞች እንደነበሩ ዛሬም በኦርቶዶክስ በር ላይ የሚገኙት እነዚህ ችግረኞች የኦርቶዶክስ ምዕመናን ለተራበ ስለሚያበሉ ለተጠማ ስለሚያጠጡ በቤተክርስቲያናችን ስርዓት ዛሬ አንድ ልደታ ተብሎ ችግረኛው ጠግቦ ሲያድር ሁለት ተብሎ ታዲዮስ ጠግቦ ሲያድር ሶስት በአታናት ጠግቦ ሲያድር አራት ዮሐንስ ጠግቦ ሲያድር አምስት ገብረ መንፈስ ቅዱስ ይያለ ወሩን ሙሉ አመቱን ሙሉ በዓል የተደረገበት የኦርቶዶክስ ምስጢር አንዱ ችግረኞች ተመግበው እንዲኖር ነው በዚህ ችብነት ያደረገና አምላክ ክብር መስጋና ይገባው ቀዝቃዛው እንኳን ከሰጣችሁ አይጠፋባችሁም ተመልከቱ አንድ ብርጭቆ ከሰጣችሁ አይጠፋባችሁም ዋጋችሁ ይሄ ነው ግን ዓለም ይሄንን አልሰማም ምጽዋት አያድንም ጸሎት አያድንም ስግደት አያድንም ብዙ ሰዎች ዛሬ የጠፉበት ይልቁንም ደግሞ የፕሮቴስታንት እምነት ሲጀምር 15ኛ ክፍለ ዘመን ላይ ማርቲን ሉተር ካመጣው አንዱ ትልቁ ሐሳብ ምንድን ነበር? በእነሱ ዘንድ ያለው ትልቁ ሐሳብ ሥራ ያጸድቅም የሚያጸድቀው እምነት ብቻ ነው ብሎ አመጣ።
ሶላ ፊዴ እምነት ብቻ ስለዚህ ምንም ደግ ስራ አያድንም አንዴ በጸጋው ድኛለሁ በቃኝ የሚል አስተሳሰብ ብዙዎች ከክርስቶስ እንዲርቁ አርጓቸዋል። ቃሌን ሰምቶ የሚያደርገው ቤቱን በጠንካራለት ላይ የሰራ ልባም ሰው ይመስላል። ልባም ሰው ለመሆን ልባም ሴት ለመሆን እግዚአብሔር የነገረን እነዚህን የነገረን ትዛዛት ስንጠብቃቸው ነው ልባም ልንሆንም እንችለው። በሰማያት ያለውን አባቴን ፍቃድ የሚያደርግ እንጂ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በዚያሽ ቀን ግን ይላል ምጻስ ይመጣ ብዙዎች ምን ይሉኛል? ጌታ ሆይ በስምህ ትንቢት አልተናገርንም ይሉኛል። በስምህ አጋንንት አላወጣንም ይሉኛል። በስምህ ብዙ ተአምራት አላደረግንም ይሉኛል። የዛን ጊዜ ከቶ አላውቃችሁም እናንተ አመጸኞች ከኔ ራቁ ብዬ መሰክርባችኋለሁ። አሁን እዚህ ጋር ያስደነግጣል። እነዚህ ሰዎች ያደረጉትን ነገር ልብ ብላችሁ ስሙ። በስምህ አጋንንት አላወጣንም ወይ? አጋንንት ምን አርገዋል? አውጥተዋል ማለት ነው በስሙ በኢየሱስ ስም። ቀጥሎ ሁለተኛ በስምህ ተአምራት አላደረግንም ወይ? በስሙ ምን አድርገዋል? ተአምራት ሁሉ አድርገዋል ኢየሱስ በሚለው ስም። አሁን የትኛው ኢየሱስ ነው የሚለው ነው ጥያቄ ሊመጣ የሚችል። ምክንያቱም አሁን ይሄኛው ኢየሱስ አላውቃችሁም እያለ ነው። ሶስተኛ የዛን ጊዜም እነሆ በስምህ አጋንንት ትንቢት አልተናገርንም ይላሉ። አንደኛ ትንቢት አልተናገርንም፣ ሁለት አጋንንት አላወጣንም፣ ሶስት ተአምራት አላደረግንም ይሉኛል። ሶስት ትልልቅ ነገር አድርገዋል። ትንቢት ተናግረዋል በስሙ፣ አጋንንት አውጥተዋል በስሙ፣ እንደገና ደግሞ ምን አድርገዋል? ብዙ ተአምራት አድርገዋል በስሙ። ግን ምን ይላቸዋል ክርስቶስ? አላውቃችሁም። ለምን እንደው ምን ይላል? እናንተ አመጸኞች ከኔ ራቁ። አመጸኞች ናቸው ማለት ነው። ዛሬ ብዙ ጊዜ ዓለማችን አይታችሁ ከሆነ ተአምር ሳይሰውም ይሄን ነው። እዚህ ጋር አጥማቂ የኦርቶዶክስ እንኳን ምዕመን ሳይቀር እዚህ ጋር ከለም ይባል አጥማቂ መጥቷል፣ እዚህ ጋር እንደዚህ ሆኗል ሲባል ዝም ብሎ ሲነዳ የሚታይ ብዙ ሰው አለ። ይገርማችኋል። ይልቁንም ደግሞ ከኦርቶዶክስ ውጪ ያሉት ልክ ይሄ ነገር እንደ መሳሪያ አድርገው የሚጠቀሙት ነው። በኢየሱስ ስም ይሄን አረግን፣ ሰው ለመሳብ ተአምር ሰራን፣ ትንቢት ተናገረን፣ ይሄንን አውቀናል፣ ይሄንን ተረድተናል፣ ትንቢት ተናግረናል፣ ተአምር ሰርተናል በኢየሱስም ይላሉ። እዚህ ጋር ግን ምን ይላል? ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም። ቤቱን በጠንካራለት ላይ የሰራው ሰው ብቻ ነው መንግስተ ሰማያት የሚገባው። መልካም ስራ የሰራ ሰው ብቻ ነው መንግስተ ሰማያት የሚገባው። ትንቢት ተናግረው በስሙ፣ አጋንንት አውጥተው በስሙ፣ ተአምራት ሰርተው በስሙ አላውቃችሁም አላቸው። አሁን እነዚህ ቢያደርጉኛ ብናያቸው ጻድቃን ናቸው አለ። እነዚህ እነሱ ናቸው የምትመሰክሩት። አሁን ብታዋቸው ትንቢት ሲናገሩ አጋንንት ሲያወጡ ተአምራት ሲያደርጉ ካያችሁ እነዚህ ሰዎች ትክክል ናቸው ብላችሁ የሚያስብ ሰው ይኖራል አይደል? ያለበትን ነገር እንኳን ሳይመለከት ግን እናንተ አመጸኞች ከኔ ራቁ ብዬ መሰክርባችኋለሁ። ያ የተደረገ ሁሉ የሐሰት አሰራር ነው። ስለዚህ በየትኛው ኢየሱስ ነው ዓለም እየተመራ ያለው? እዚህ ጋር አሁን እነዚህ ሰዎች እኮ አመጸኞች የሆኑት የተባሉት እኮ እውነተኛው ኢየሱስ ነው እናንተ አመጸኞች ያላቸው። ግን ኢየሱስ የሚለውን ስም ተጠቅመዋል እኮ። የትኛውን ኢየሱስ ነው? ትንቢት ተናግረዋል በየትኛው ኢየሱስ? አጋንንት አውጥተዋል በየትኛው ኢየሱስ? ታምራት ሰጥተዋል በየትኛው ኢየሱስ? ድንገት እንዳያደናግራችሁ የትኛው ኢየሱስ ስላችሁ ራእይ 13 ላይ ሌላ ኢየሱስ የሚባል እንደሚመጣ ይናገራል አይደል? አሰራሩን ቅዱስ ጳውሎስ ደግሞ ይህ ያመጽ ሰው አሰራሩ አሁን እየሰራ ነው ባለም ላይ ይላል። እግዚአብሔር ከክፉ ይጠብቀን፣ እግዚአብሔር ከክፉ ሁሉ ያድነን። በውስጥ እየሰራ ነው ይላል። ስለዚህ እነዚህ ለየትኛው ኢየሱስ ነው የተገዙት? ለማንኛውም ይቀጥላል ቃሉ እንዲህ ይላል። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰው ይመስላል። በምን ላይ የሰራ? በአለት ላይ። ምን አይነት ሰው ይባላል? ልባም ሰው። ልባም ሰው ቤቱን በምን ላይ የሰራ ነው? በአለት ላይ። ማን ነው እሱ? ቃሌን ሰምቶ የሚያደርገው። እናደርገው ዘንድ ኃይሉን ይስጠን መድኃኔዓለም። ቃሌን ሰምቶ የሚያደርገው ሁሉ ነው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ቃሉን ቅድም አይተናል። ትእዛዛቱን እንጠብቃለን ወይ? ከአስርቱ ትእዛዛት አንዱም እንዳልጎደለ እናውቃለን ወይ? ብሉይን ሊሽረው እንዳልመጣ ሊፈጽመው እንደመጣ እናውቃለን ወይ? ያን ሁሉ ትእዛዝ በጠባቡ በር በእውነተኛ ሃይማኖት ሂዱ ተብሏል፣ በዛ ሄደናል ወይ? ይህን ያደረገ ቤቱን በጠንካራነት ላይ የሰራ ሰው ይመስላል። ጠንካራ መሆኑ ቤቱ በምን ይታወቃል? ቀጥሎ ያለውን ስሙ። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በአለት ላይ ስለተመሰረተ አልወደቀም። ክብር ምስጋና ይግባው። ይሄ ቤት አልወደቀም። ለምንድነው ያልወደቀው? ዝናብ ሲመጣ፣ ጎርፍ ሲጎርፍ፣ ንፋስ ሲነፍስ፣ ሲገፋ ያ ቤት አልወደቀም። በምን ላይ ስለተመሰረተ? በጠንካራ አለት ላይ። ይሄ እነዚህ ነገሮች ከባድ ናቸው። ዝናብን አስቡ፣ ጎርፍን አስቡ፣ አውሎ ንፋስን አስቡ። እነዚህ ዓለምን ያጠፋሉ ከፈለጉ።
ኒውዮርክ የአሜሪካ አገር አንዴ የጠፋው በጎርፍ ነው። ኒውዮርክ ሲቲን እናስታውሳለን በነፋስ በጎርፍ። አንድ ጊዜኛም አካባቢ ዘበል የሚባል ነፋስ መጥቶ ምን እንደሰራ እናውቃለን። ተርኖዶ ሲነሳ ስቶርም ሲነሳ በየጊዜው ማስጠንቀቂያ የሚሰጠው ለምን እንደሆነ እናውቃለን። በአገራችን ጎርፍ ድሬዳዋ ሲያጠለቀልቅ አይተናል። በተለያዩ ቦታዎች ነፋስ የቤት ጣራ እየገነጠሉ ይጥላሉ። አሁን ነፋስ ጎርፍ ወጀብ እነዚህ ሁሉ ሲያንገዳግዱት ሲገፉት ያ ቤት ወደቀው ይሳልወደቀም አልወደቀም። ለምንድን ነው ያልወደቀው? የተመሰረተው በምን ላይ ነው? በጠንካራ አለት ላይ ነው የተመሰረተው ይላል። ጠንካራው አለት የተባለው ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። በእርሱ በኢየሱስ ክርስቶስ አለትነት ላይ የተመሰረተን ከሆነ ብንገፋ አንወድቅም። ወጀብ ቢመጣ፣ ነፋስ ቢነፍስ፣ ጎርፍ ቢጎርፍ፣ ነፋሳት ቢመጡ ብንገፋ አንወድቅም ማለት ሁለት አይነት ነገሮች ነፋሳት አንድ በስጋችን የሚመጣብን መከራ ሐዘን የኑሮ ውድነት ወይም ደግሞ ያለንበት ነገር አለመመቸት የኑሮ መቆምጠጥ የትዳር መበላሸት የቤታችን መሰበር በአጠቃላይ የሚያስጨንቁ ነገሮች እዚህ ምድር ላይ ያለን ህመም ደዌ ከመካከላችን የምንወደው ሰው በሞት ሲወሰድ እነዚህ ሁሉ እኮ ያንገዳግዳሉ። በክርስቶስ አለቱ ላይ ተመስርተን እግዚአብሔር አለ ወይ የሚለውን አምነን ለመኖር እኮ እነዚህ የሚያጸኑ ነገሮች ናቸው። አንዳንድ ጊዜ ብዙ ሰው ሐዘን ሲመጣበት የሚከዳል፣ መከራ ሲመጣበት የሚከዳል። ቻርልስ ዳርዊን የዘጠኝ ዓመት ልጅ አን የምትባል ልጅ ነበረችው። እሷ ታማ ስትሞት ነው ወደማይሆን ፍልስፍና ውስጥ የገባው። ብዙ ሰዎች ወጀቡ ሲወጅብ፣ ነፋሱ ሲነፍስ፣ ጎርፉ ሲጎርፍ፣ ዝናቡ ሲዘንብባቸው፣ ይሄ መከራው ስቃይ ሲያጋጥማቸው ከአቅማቸው በላይ ሆነባቸዋል፣ አይችሉትም። ስለዚህ በአለቱ ክርስቶስ ላይ ሲመሰረቱ ግን ምን ይታያቸዋል? ቀራንዮ ይታያቸዋል። መከራውን ሲታገስ፣ ህመሙን ሲታገስ፣ ደዌውን ሲታገስ፣ ከዛስ በተቸነከረበት አምስት ችንካር የኛን ኃጢአት ሲወስደው። ክብር ምስጋና ይግባው መድኃኔዓለም። ስለዚህ የምንገፋበት ነገር ይመጣል። ይሄ ሁሉ ሲሆን ግን ጸንቶ መቆም። ሁለተኛው ንፋስ ደግሞ ከላይ እንደተነገረን የበግ ለምድ ለብሰው ከሚመጡባችሁ ምን ሆኖ ነበር ያለው? ተጠበቁ። እነዚህ ደግሞ እንግዲህ መናፍቃን መተው ሲጨቀጭቁ ሰው ወደማሆን አቅጣጫ ሲወስዱ ሲያባብሉ በገንዘብ ብሎ በገንዘብ ያባበላሉ ሲባል ውሸት ይመስል ነበር። ከላይ ጀምሮ እስከ ታች በገንዘብ የሳቱ ናቸው። ህዝቤ ለእፍኝ የገብስ ዱቄት ከዳኝ ብሎ ሕዝቅኤል ነቢይ እንደተናገረ የካዱ ናቸው። እውነተኛ ነገርን አስተውለው የማይሄዱ አሉ። ጥቂቶች እውነት መስሏቸው የሄዱ ሰዎች ሊኖሩ ይችላሉ። አብዛኛው ግን ይሄው ከምንኖርበት ከምዕራቡ ዓለም ጀምረና ያለን የቢዝነስ ጉዳይ እንጂ የሃይማኖት ጉዳይ አይደለም። ስለዚህ የሃይማኖትን ነገር ይዘን ለመሄድ ብዙ የሚመጣ ንፋስ አለ። በደካማ ጎን ሰይጣን ይገባል። ሰይጣን ነው ይሄን ወጀብ የሚያመጣው። ሰይጣን ነው ይሄን ንፋስ የሚያነፍሰው። ሰይጣን ነው ይሄንን መከራ የሚያመጣው። በዛ ሰዓት የመናፍቃንን፣ የካህዲያንን፣ የአላውያንን፣ የአረማውያንን ተጋድሎ እነሆ ፈተና ችለን ጸንተን የምንቆመው በአለቱ ክርስቶስ ላይ ነው። ሐዋርያት የጸኑት በዚህ ነው። ነቢያት ቀድመው የጸኑት በዚህ ነው። ሊቃውንት የጸኑት በዚህ ነው። እና አባ አንጦንስ የጸኑት በዚህ ነው። እና አባ መቃርስ የጸኑት በዚህ ነው። እና አባ ብሆይ የጸኑት በዚህ ነው። ሌሎቹ ሁሉ ቅዱሳን የጸኑት ኢየሱስ በተባለው አምላካችን ክርስቶስ አለትነት ላይ ነው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ በውስጥም በውጭም የሚመጣ ንፋስ አለ፣ ጎርፍ አለ፣ ወጀብ አለ። ይሄንን ችለን ከተቋቋመን በአለቱ ኢየሱስ ክርስቶስ ላይ ከተመሰረትን አንወድቅም። አለቱ ክርስቶስ ነው። ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ብሎት ማቴዎስ 16 13 ላይ ሰዎች ማን ይሉኛል ብሎ ጌታ በጠየቀ ጊዜ አንተ ክርስቶስ አምላክ ወልደ አምላክ ነህ ባለው ጊዜ ጌታም ዝች አለት ላይ ቤተክርስቲያንን እሰራለሁ ይላል። ክርስቶስ በተባለው ቃል ላይ አለቱ ላይ እነሆ ቤተክርስቲያንን እሰራለሁ። እኛ የተሰራ ነው ክርስቶስ በተባለው አለት ላይ ነው። እቺም የምንሰበሰብባት ቅድስት ቤተክርስቲያን ለምሳሌ እሁድ እሁድ የምንሄድባት ጠዋትና ማታ የምንጸልይባት ቅድስት ቤተክርስቲያናችን፣ ሰላም ለኪ ቅድስት ቤተክርስቲያን፣ አንጻረ ኢየሩሳሌም ብለን ሰማያዊት ኢየሩሳሌም የምታገባን በምድር ያለችውን መቅደስ የእግዚአብሔር ማደሪያ ስንሳለም ሄደን ሁሉ በምንወርቅበት ጊዜ እሷ ራሷ በክርስቶስ አለትነት ላይ ልትሰራችሁ። ከታች ቤተክርስቲያናችን ያለው ችንካር ነው። ከላይ ጉልላት የሚደረገው እኮ የሾህ አክሊል ነው። ቃሌን ሰምቶ የሚያደርገው ቤቱን በጠንካራ አለት ላይ የሰራ ልባም ሰውን ይመስላል። ክርስቲያኖች ልባምን ሆን ዘንድ ቤታችንን በዚህ እንስራ። በአፍአ የሚመጣ ውጊያ አለ፣ እንደገና ደግሞ በውስጥ የሚመጣ ውጊያ አለ።
ከውጭም ከውስጥም የሚመጣው ውጊያ ከራሳችንም ሐሳብ የሚመጣውን ውጊያ ሊገፋን ሲሞክር እንጽና በእምነታችን እንጽና በተዋህዶ እንጽና በኦርቶዶክስ የተኩላለም ከሚለብሰው ከሚመጡት ተጠበቁ ያስርቱን ዛዛት ከሚከዱት ተጠበቁ እናንተ ግን ፍጹም ሁኑ በጠባቡ በር ግቡ ያኔ በዓለቱ ላይ ተመሰረታላችሁ በዓለት ላይ ያልተመሰረቱትን ባሸዋ ላይ ተመሰረቱ በድብሽት ላይ ተመሰረቱ ይላቸዋል እንዲህ ይላል ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል ያኛው ምን አይነት ሰው ነው ልባም ያቺ ምን አይነት ሴት ናት ልባም ቤታቸውን በምን ላይ ይሰሩ በጠንካራው አለት እዚህ ደግሞ ምን አይነት ሰውን ይነግረናል ሰነፍ በምን ላይ ቤቱን የሰራ ባሸዋ ላይ ምን አይነት ሴት ይነግረናል ሰነፍ ቤቷን በምን ላይ የሰራች ባሸዋ ላይ እነዚህ ለማን ናቸው ቃሌን ሰምተው የማያደርጉት ናቸው ቃሌን ሰምተው የማያደርጉት ቤታቸውን እነሆ ባሸዋ ላይ የሰሩ ሰነፍ ሰዎችን ይመስላሉ ዝናብ ወረደ ጎርፍ መጣ ነፋስም ነፈሰ ያንን ቤት መታው ወደቀም አወዳደቁም ታላቅ ሆነ ተመልከቱ ያ ቤት ተገፋ ወደቀ ለምን አሸዋ ላይ ነው አለት ላይ አይደለም መሰረት አልያዘም ምሰሶ በደንብ አልገባም የኛ ኦርቶዶክስ ቤተክርስቲያናችን ምሰሶዎች አሉት በደንብ የሚያጸኑ እነዚህ ምሰሶዎች ምን ተብለው ይጠራሉ አምስቱ ምሰሶዎች ይባላሉ አምስቱ ምሰሶዎች ተብለው የሚጠሩት አምስቱ ምስጢራት ይባላሉ አይማደ ምስጢር የምስጢር ምኖች ምሰሶዎች ይባላሉ ቤቱን በዛ ላይ ከሰራን በአምስቱ ምስጢራት ላይ በአይማደ ምስጢር በተባሉ ላይ የሰራ ያመነ ሰው ቤቱን በጠንካራለት ላይ ሰርቷል አንደኛ ምስጢር ምስጢረ ሥላሴ የእግዚአብሔር አንድነት ሦስትነት ምስጢርን የሚያቅ ሁለተኛ ምስጢረ ሥጋዌ ኢየሱስ ከሰማይ የወረደ እግዚአብሔር ነው አምላክ ነው ብሎ ማመን አማላጅ ነው ነብይ ነው አይደለም አምላክ ነው ከሰማይ የወረደ እግዚአብሔር ብሎ ሰው ሆነ ብሎ ማመን ሦስት ምስጢረ ጥምቀት በዮርዳኖስ ተጠምቆ ሰይጣን በዮርዳኖስ የቀበረውን በመንሩ ካብ አድርጎ አዳምና ሔዋን ባሪያናችሁ ብሎ የጻፈውን ረግጦ አጠፋልን በእደ ዮሐንስ ተጠምቆ በዮሐንስ ተጠምቆ በዮርዳኖስ ተጠምቆ ለሱ ሲል ሳይሆን ለኛ ሲል ተጠምቆ የዳደብዳቢያችንን ቀደደ ብሎ ማመን ይሄ አንዱ ምሰሶ ነው በጠንካራው አለት ላይ ተመሰረተ አራተኛ ቁርባን ነው ምስጢረ ቁርባን ምስጢረ ቁርባን ደግሞ ምንድነው ጌታችን ኢየሱስ ክርስቶስ ይሄ ስጋዬ ነው ይሄ ደሜ ነው ብሎ ሰጥቶናል ዛሬን በካቶሊኩ ዛሬ በፕሮቴስታንቱ ዛሬ በሌላው ዓለም እንዳለ ይሄ የስጋው መታሰቢያ ነው አንልም ይሄ የደሙ መታሰቢያ ነው አንልም ቃሉን ይዘን ነው የምንሄደው ክብር ይግባውና ስጋውን አንስቶ ህብስቱን አንስቶ ባረከው ይላል ማቴዎስ ሲጽፍ ማቴዎስ ምዕራፍ 26 ቁጥር 26 ላይ ህብስቱን አንስቶ ምን አረጋው ባረከው ቆረሰው ሰጣቸው ይሄ ስጋዬ ነው ውሰዱ ብሉ አላቸው ጽዋውን አንስቶ ቀደሰው እንዲሁ ሰጣቸው ምን አላቸው ይሄ ለአዲስ ኪዳን የሚፈሰው ደሜ ነው እንኩ ጠጡ አላቸው ይሄ ስጋዬ ነው ይሄ ደሜ ነው ነው ያለው ክብር ምስጋና ይግባው ምንድነው ያለው ይሄ ስጋዬ ነው ይሄ ደሜ ነው ሌላው ቦታ ምን እንደምትሉት የሚሉት ብዙ ሰዎች የስጋው መታሰቢያ የደሙ መታሰቢያ አያምኑም ስለዚህ አንዱ ምሰሶ ምስጢረ ቁርባን ነው አምስት ምስጢረ ትንሳኤ ሙታን ሙታን ኢየሱስ ሞትን ድል አድርጎ ተነስተዋል ብሎ ማመን ነው ምስጢረ ትንሳኤ ሙታን ሲባል የኛን አይደለም እዚህ ጋር የሚነገረው እኛ በሱ ትንሳኤ እንነሳለን እሱ ኢየሱስ ክርስቶስ መቃብሩ እንደተዘጋ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል አምላክ ነውና በታላቅ ልና ግርማ ተነስተዋል ክብርና ምስጋና ይገባው እነዚህ ምሰሶዎች ሲኖሩ ነው ቤቱ የተመሰረተው አለቱ ላይ እንጸናው ያ ግን ባሸዋ ላይ የተሰራው ቤት ዝናም ወረደ ጎርፍ መጣ ነፋስ ነፈሰ ባሸዋ ላይ የተሰራው ቤት መታው ወደቀ አወዳደቁም ታላቅ ሆነ በቃ ላይ ነሳ ለምን የምጽአት ጊዜ ንስሐ የለም እስከ ምጽአት ድረስ ንስሐ መግባት እንችላለን እስከ ምጽአት ንስሐ አለ ይቅር በለኛል ሌላ ቀርቶ ሰዎች ሞተው ዛሬ ሲኦል ውስጥ ቢገቡ እነሱን አማልደን ከሲኦል ማውጣት እንችላለን ጸልየን ከሲኦል ማውጣት እንችላለን ይቻላል ይቻላል ምጽአት ግን ከሆነ ፍርድ ከተደረገ በዛ ሰዓት ይግባኝ የሌለው ፍርድ ነው እስከ ምጽአት ግን የሞቱ ዘመዶቻችንን ከሲኦል አውጥተን ወደ ገነት መክተት ይቻላል በጸሎት ፍታት የሚደረገው ተስካር የሚደረገው በኦርቶዶክስ ቤተክርስቲያናችን በተዋህዶ እምነታችን
ለዚህ ነው አንዳንድ ሰው ሊስቅ ይችላል ለምን የተመሰረተው አሽዋ ላይ ነው ቃሉን ሰምቶ አያደርግማ የጌታችን ቃል ግን ምንድነው የሚለው ሰው ቢሞት እንኳን ምን ይሆናል ያው ምንድነው ያለው ራሱ ዮሐንስ 11:25 ላይ አነ ወእቱ ትንሳኤ ወህይወት እኔ ምንድነው ነው ያለው ትንሳኤና ህይወት ከዛ ምን አረገ መሆኑን ሲያሳየን ሄደና ለአዛርን ከመቃብር ውጣ ሲለው አላዛር ከሞት አልተነሳም ክብር ምስጋና ይግባው የኛም ዘመዶች ከሞቱ በኋላ እንዲህ ወደ ገነት ሊገቡ ይችላሉ ወለተ ኢያኢሮስን ምሳሌ ያደረገልን ለምንድነው ማቴዎስ 9:25 ላይ የኢያኢሮስ የመኮንኑ ልጅ ሞተች ሞታ ታጥባ ተገንዛ ሰው ሲያለቅስ አባቷ ወዴት ሄደ ወደ ኢየሱስ ክርስቶስ ሄደ ወደቀ ሰገደ ጌታ ሆይ ልጄ አሁን ታማ ሞታለችና እጅን ጫንባት ልጄ በህይወት ትኖራለች እኔ ትንሳኤና ህይወት ነኝ ያለውን ያውቃላ ጌታ መጣ እጇን ይዞ ተነሽ ሲላት የሞተችው ልጅ ብድግ ብላ ቆመች ክብር ምስጋና ለሱ ይድረሰው እኛ ስለሞቱ ሰዎቻችን መጸለይ አንችልም ማማለድ አንችልም ተስካር ማረግ አንችልም ተስካር ሲባል ብሶም ይታየው ምግብ ብቻ ነው ወደ አምላኩ ከሆነ ምን ይደረጋል ብዙ ሰው እንደዛ ስለሚመስለው ማሰብ ነው ለድሆች መስጠት ነው ለተቸገሩ ማብላት ነው ሌላውም ሰው ቢበላ ችግር የለውም ዋናው ግን የድግስ ጉዳይ ሳይሆን ያንን ሞት አስቦ በቤተክርስቲያን ጸሎት ማስደረግ ለምስኪኖች መስጠት ነው ይሄ አንዱ ጌታ ያስተማረን ነቢያት የነገሩን ሐዋርያት ያስረዱን ሊቃውንት ተርጉመው አመስጥረው ያስተማሩን የኦርቶዶክስ እምነት ነው ቃሌን ሰምቶ የሚያደርገው ቤቱን በጠንካራነት ላይ ይሰራ ልባም ሰው ይመስላል እነዚህ ግን ባሸዋ ላይ የሰሩት በታላቅ መሰረት ላይ አልተመሰረቱምና ወደቁ ከእግዚአብሔር ጋር ከሰራን እናተርፋለን ከእግዚአብሔር ጋር ከነገድን እናተርፋለን ከእግዚአብሔር ጋር ከሆነ ምን ሰራው ሁሉ ቤታችንን ምን አደርገው የትርፍ ሰዎች ነን ከእግዚአብሔር ጋር ሆነን የሚጎልብን ምንም ነገር አይኖርም ስሙ የተመሰገነ ይሁን ከእግዚአብሔር ጋር የሆነ ሰው አንዳች አይጎለውም የባቢሎን ሰዎች በዘፍጥረት 11 ላይ እኮ ከእግዚአብሔር ጋር ስላልሰሩ እኮ ነው ግንባቸው ወጣ መሰረቱ ሰነፍ ሰዎች ሆነዋል አነሱ እግዚአብሔር የለም ብለው ነው ሰነፍ ማለት ይላል መዝሙር 13 ቁጥር 1 መዝሙር 13 ቁጥር 1 ላይ ምን ይላል ይብል አብድ በልቡ አልቦ እግዚአብሔር ሰነፍ ሰው ምን ይላል እግዚአብሔር የለም ይላል ሰማይን ያየ እግዚአብሔር የለም ይላል ዱስ ጳውሎስ ብርሃነ ዓለም በረከቱ ይደርባችሁና በሮሜ 1:19 ጀምሮ እስከ 21 ስትመለከቱ ምክንያት የለውም ሰው ለመካድ ሰማይ አለ ቋንቋ አይጠይቅም ዕውቀት አይጠይቅም ምርምር አይጠይቅም ሰማይን የሰራ እግዚአብሔር አለ ፀሐይ ጨረቃ ከዋክብት ምድርን እግዚአብሔር በፍጥረቱ ለፍጥረቱ ይታወቃል እነዚህ ግን ሰነፎች ስለሆኑ ህግ መጠበቅ ስለማይ ሰነፍ ማለት እኮ ህግ ማይጠብቅ ሰነፍ ማለት እኮ ሰነፍ ልጅ ከሆነ አይላክም ለናቱ ለአባቱም አይታዘዝም ለጎረቤትም አይታዘዝም እስቲ ይሄን አርግልኝ ቢባል አልፈልግም አላቅም ነው የሚለው አይታዘዝም ሰነፍ ማለት ያ ነው ለምን ያንን ሲያስበው ይደክመዋል አሁን ምንድነው ያለው በዚህ ቅዱስ ዳዊት ሰነፍ በልቡ አምላክ የለም ይላል ለምንድነው ስንፍናው ህግ ላለመጠበቅ ትእዛዝ ላለመጠበቅ ቅድም ጌታ የነገረን የዘረዘረልን ሁሉ በማቴዎስ 5:6-7 የተጻፉት ጾምን ጾሙ ጸሎት አድርጉ ስግደትን ስገዱ ምጽዋት ስጡ በጠባቡ በር ግቡ ጠባቡ በር ያስጨንቃላ ጠባቡ በር የተባለ የኦርቶዶክስ እምነት ነው ሰፊው በር የተባለው ክደት ነው በጠባቡ በር መግባት ማለት በኦርቶዶክስ እምነትና ስርዓት መሄድ ማለት ነው በኦርቶዶክስ ህግና በእግዚአብሔር ህግ መመራት ማለት ነው ሰፊው ግን የሞት መንገድ ነው ፍጻሜው ሞት ነው መሪው ሰይጣን ነው ጠባቡ መንገድ ግን የክርስቶስ መንገድ ናት ሃይማኖት ናት ተዋህዶ ናት ሌላ ቀርቶ መቅደስ ስንገባ ጫማና ወልቃለን ቤተኛውን ቤተክርስቲያን መቅደሳቸው ሲገቡ በር ላይ ሰግዱ አጥሩን አይስሙም በኦርቶዶክስ ቤተክርስቲያን ብቻ ገና ስንገባ የውጭውን አጥር ስመን ነው ምንጉ ሰግደን ነው ምንገባው አይገርምም በኦርቶዶክስ ብቻ ስለዚህ ጠባቢቱ መንገድ ናት ነዛ የባቢሎን ሰዎች ጥቅመ ሰናኦርን ሲሰሩ እግዚአብሔርን ስላልያዙ ላይ ወጣ ነፋስ ነፈሰ አይደል ያለው ጎርፍ ጎረፈ ያንንም በገፈው ነፋስ ሲነፍስ ያ ቤት ምንድነው የሆነው ጥቅመ ሰናኦር ግንብ ሁሉ ምን ሆነ ፈረሰ ቋንቋቸው ሁሉ ተደበላለቀ እርስ በርሳቸው ተለያዩ እግዚአብሔርን ከያዝነ ግን ልባም ሰዎች ከሆነ ልባም ሰው ማለት እግዚአብሔር አለ ብሎ የሚሰራ ነው ነዛ ጥበበኞች ሴቶች የተባሉት ማቴዎስ 25 ቁጥር 1 ላይ አምስቱ ደናገላን ወይም አምስቱ ቆንጆ ሴቶች እና አስሩ ናቸው አስሩም ቆንጆ ናቸው ኮነዛም ቆንጆ ናቸው ግን ልባቸው ውስጥ ፍቅርና መልካም ምግባር ከሃይማኖት ጋር የለም እነዛ ግን መብራታቸውን ይዘው በማሰሯቸው ዘይታቸውን ይዘው ነበር ማለት ዝግጁ ነበሩ እነዛ ሴቶች መንግስተ ሰማያትን በአስሩ ሴቶች ምሳሌ ያድርግና አምስቱ ብቻ እንደሚገቡባት ይነግረናል አምስቱ ሴቶች አምስቱ ልባሞች ናቸው እነዛ አምስቱ ልባሞች ሴቶች ልባም መሆናቸው የሚታወቀው መብራት ይዘዋል እንደገና ማሰሯቸው ውስጥ ምን አለ ዘይት አለ
መብራታቸው እየበራ ነው። አሁንም ጽኑ ናቸው። ለነገም ቢሆን የሚያስቡ ናቸው። እግዚአብሔር ከነሱ ይደምረን ሁላችንን። አምስቱ ግን ሂዱ ተብለው በር ተዘጋባቸው። እንደገና ሄደን እስቲ ዘይት እንግዛ መብራት እንግዛ ብለው እንደገና ወደ ከተማ ሄዱ። እንደገና ወደ ኋላም ይመለሳሉ። ውሻ ወደ ተፋቱ ይላል። ቃሉ ደስ አይልም እንጂ ውሻ ወደ ተፋቱ ይላል። ውሻ በልቶ በልቶ ሆዱን ሲያወከው ይጥግ ይፈልግና ሄዶ ያወጣዋል። እንደዚህ አይነት ውሻ አለ እዚህ ነገርም አላቀም እንዴት እንደሆነ። በዛ እንደገና ተመልሶ ሄዶ ይበላዋል። ኃጢአትን ካወጣ በኋላ በነሳ እንደገና ተመልሶ ያደርገዋል። እግዚአብሔርን አምኖ ስለማያደርገው ነው። አምስቱ ሰነፎች የተባሉት ሴቶች በማቴዎስ 25 የተጠቀሱት በራእይ 22 ላይ ደግሞ አምስቱ ውሾች የተባሉት ናቸው። አምስቱ ውሾች ከዚያ ወጥተው ይሄዳሉ። ንስሐ የሌላቸው ይቅር በለኝ የማይሉ ልባም ያልሆኑ እነሱ ቤታቸውን በጠንካራው አለት ላይ አልሰሩትም። ልባም ሰው ቤቱን በጠንካራ አለት ላይ የሰራ ሰውን ይመስላል። ቤታችንን በጠንካራ አለት ክርስቶስ ላይ ሰርተን የመንግስተ ሰማያት ወራሾች እንድንሆን የአምላካችን ቅዱስ ፈቃድ ይሆንልን። በዚህ ተሰብስባችሁ ቃሉን እንደሰማችሁ የልባችሁን ልመና ሰምቶ ይፈጽምላችሁ። ከሚያስፈራ ከሚያሳዝን ነገር ይሰውራችሁ። ድንግል ማርያም በቀኝ በግራ ትቆምላችሁ። በፊት ትመራችሁ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነክሳ ለዘላለም ትኖር። ቃሌን ሰምቶ የሚያደርገው ቤቱን በጠንካራ አለት ላይ የሰራ ልባም ሰው ይመስላል። ጌታ ሆይ ከዚህ ልባም ሰው ከነዚህ ልባም ሰዎች እንድትደምረን ቅዱስ ፍቃድ ይሆንልን። በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም። ትንቢት ተናገርን ይላሉ፣ አጋንንት አወጣን ይላሉ፣ በስምህ ታምራት ሰራን ይላሉ። እውነተኛው ኢየሱስ ግን አላውቃችሁም ይላሉ። ጌታ ሆይ እውነተኛ አንተ ነህና አምላክ ብለንህ አምነን አማላጅ ሳንልህ እንደ ክደት እንደ አርዮስ አምላክነትን ሳንክድ እንደ ንስጥሮስም ሳንከፍልህ እንደ መቅዶኒዮስም ሳንንቅህ አምላክ ሆይ ኢየሱስ ሆይ ኢሳይያስ እንደተናገረ ባየነው ጊዜ ደምግባት የለውም እንዳለ እንደ ዘመዶቹ ሳንንቅህ በእኛ ዘንድ ግን ደምግባት አለህ። አንተ አምላክ ነህ፣ የአማልክት አምላክ አንተ ጌታ ነህ፣ የጌቶች ጌታ አንተ ንጉሥ ነህ፣ የነገሥታት ንጉሥ ብለን በአንተ አለትነት ላይ ተመስርተን መንግሥትህ እንድታወርሰን በቀኝህ እንድታቆመን እንማጸናሃለን። አሜን። ክብርም ምስጋናም ለሥላሴ ይሁን። አሜን። ካንተ ነው አከንዶ ራየሮ እንደናማዶ ለዳበረ